ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ከላይ ስትገቡ ያያችሁትን በጣም የሚያምር የሩዝ ማባያ አብረን እንሰራለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ አድርጋችሁ ደወሉን ተጫኑ። አሁን ወደ ቪዲዮ ድንች እየቀቀልኩ ነው። አሁን በስሎ እሺ፣ አሁን ይሄ የተፈጨውን ስጋ ጨምራለሁ። መቶ 12 ግራም ነው የሚለው በአንድ ላይ ተፈጭቶ የሚሸጠው ነው የገዛሁት። ያው እንደ ቤተሰባችሁ መስራት እንደምትፈልጉት መቀነስ ይቻላል ማለት ነው። ይሄንን እዚህ ጋር እየጠበስኩ ሽንኩርቴን እና ባሮ ሽንኩርቴን እከትፋለሁ። አሁን እንደዚህ ጥብስ ብሎ ፍርፍር ሲልልን የተፈጨውን ከሆነ እኔ እዛው የተፈጨውን ከሆነ የምገዛው ዘይት አልጨምርም። እንደነገርኳችሁ አይቼ ነው። በኋላ ላይ በራሱ ትንሽ ቅባት ይኖረዋል በራሱ ጥብስ። አሁን እዚች ጋር የከተፍኳት ሽንኩርት አለችኝ። እሷን ጨምሬ አብሬ ጠብሳታለሁ። በጣም ቀላል ነው። በጣም ቀላል። በቃ ድንቻችንን ቀቀል ሩዝ ከፈለግን ከጎን ጣድ እናደርጋለን። ይሄንን በቃችን ጠበስ አድርገን መደርደርና ትንሽ ደቂቃ ብቻ ኦቨን የሚገባ ነው። በጣም ቀላል። እሺ፣ አሁን ደግሞ እዚች ጋር ባሮ ሽንኩርት አለችኝ። እሷን ደግሞ ትንሽ አብሬ ጠበስ አደርጋታለሁ። ዝንጅብል አለኝ አንድ የሾርባ ማንኪያ። ነጭ ሽንኩርት አለኝ አንድ የሾርባ ማንኪያ የሚሆን ነጭ ሽንኩርት ነው የምጠቀመው። አሁን ሳይው ድርቅ ያለ ነው ብዙ ቅባት ስለሌለው አንድ የሾርባ ማንኪያ ዘይት ጨመርኩኝ። እዚህ ጋር ደግሞ በርበሬ አንድ የሾርባ ማንኪያ። እስካሁን ኃይል ነበረው ውሃውን መጠጥ እንዲያደርግ ብዬ አሁን ሚዲየም ላይ አደርገዋለሁ። እንዴት ደስ እንደሚል። አሁን ደግሞ ቃሪያ፣ የአረንጓዴውን ቃሪያ አለኝ። ኖርማሉን ቃሪያ ነው የጨመርኩት። የፈለጋችሁትን አሁን እዚህ ላይ መጨመር ቃሪያ ከለሩም እንዲያምር ከለር ያለውን ቃሪያ
እንደ ፍላጎታችን በየቤቱ ጨምሩበት ያጣፍጣል። ስራው ይቺ ብቻ ነው። ሌላ ስራ የለም። ቁንዶ በርበሬ ግማሽ የሻይ ማንኪያ፣ ነጭ ሽንኩርት ፓውደር ግማሽ የሻይ ማንኪያ፣ ከሙን ነጭ ሽንኩርት ማለት ከሙን ግማሽ የሻይ ማንኪያ፣ ጨው አንድ የሻይ ማንኪያ። በቃ ቀምሰን ይሄንን ወደ ጎን እናደርግና ድንቻችንን መላጥ ብቻ ነው። በጣም ቀላል ስራ ነው፣ ግን በጣም የሚጣፍጥ ምግብ። ሽንኩርት 2 ራስ ብቻ ነው የተጠቀምኩት። ተስተካክሎ መጣሁ አጣፋለሁ ማለት ነው። ቆንጆ ነው። በደረቁ ነው። ይሁን እንደምታዩት ድርቅ ያለ ነው። ውሃ የለውም፣ ዘይትም የለውም። ድንቹን እንደዚህ ላጥ አድርጌዋለሁኝ። የበሰለ ድንች ነው የተቀቀለ። አሁን እንደዚህ በክብ በክቡ እቆርጠዋለሁ እና ይሄንን እንደሱ ቆርጣለሁ። ቲማቲም የታጠበ ቲማቲሙን ደግሞ ለሁለት እንደዚህ ከእንደገና ለአራት ይሄንን እንደ ስላይስ ከእንደገና እንደዚህ ቆርጣለሁ ማለት ነው። ለአራት ለሁለት ካስፈረኩ በኋላ ወደ ጎን ለሁለት የተቆረጠውን ወደ ጎን ሳያየው ደግሞ ይሄን ጨምራለሁ። ሌላ እዚህ ጋር ወተት አለኝ። ወተት 1 ኩባያ ወተት አለኝ። እዚህ ጋር የነበረኝን 3 እንቁላል ውስጥ ጨምሯለሁ። ቺዝ እዚህ ጋር 1 ከግማሽ ኩባያ አድርጌያለሁ። አሁን ግማሽ የሻይ ማንኪያ ቁንዶ በርበሬ ወተቱና እንቁላል ውስጥ ማለት ነው እና ጨው ግማሽ ሻይ ማንኪያ አድርጌ እመታዋለሁ ማለት ነው። ይሄን እመታዋለሁ። አሁን ምን አዘጋጅቻለሁ ማለት ነው። እዚህ ጋር ስጋ ጠብሰን ያስቀመጥነው አለ። እዚህ ጋር ሩዝ አለኝ። እዚህ ጋር ወተት እና እንቁላል የመታሁት አለኝ። ቺዝ አለኝ። እዚህ ጋር ቲማቲም አለ። እዚህ ጋር ድንች ተቀቅሎ በስላይስ የተከተፋለን ማለት ነው። አሁን እዚህ ጋር የጀመርኩት አለ። ኦቨን ውስጥ እንዴት እንደሚገባ እናያለን ማለት ነው ለመብሰል። ይሄንን ድንቹን ስላይሱን ድንች እንደዚህ ደረድረዋለሁ። ተለቅ ያሉትን ከዳር እናደርጋቸው ጥሩ ነው። አሁን ድንቹን በዚህ መልኩ ካስቀመጥኩት በኋላ የስጋውን ጥብስ ይሄኛው ይደግፍልናል። አንዳንዶቹ ውድቅ እያሉ ሊያስቸግሩ ይችላሉ። አሁን ይሄን ስንጨምር
ድንችና ስጋውን እንደጨረስን ቲማቲሙን እንቀጥላለን። እዚህ ጋለች አስቀመጥኳት። እንደዚህ እናደርጋለን። ከዛ ከእንደገና መልሰን እንደጀመርነው ድንቹን እንቀጥላለን። አሁንም ስጋውን ስንጨምር ይቆማል። ከንበል የሚሉት እናስተካክላቸዋለን። እጃችሁን በደንብ ታጥባችሁ በእጅ ማስተካከል ጥሩ። ደግሞ ቲማቲሙን እንቀጥላለን። እንችላ ታየችን ተቀብራ ይሄንን አሁን ጎደል ብሎ የሚታየን ቦታ የመጨረሻዋን ቲማቲም እዚህ ጋር ይችን አነስ ባለ ቲማቲም እንቀይራት።
እንደዚህ እናደርጋለን ማለት ነው። ለፓርቲ ነገር ለአይነት ለማቅረብ የሚያምር ይመስለኛል። እዚህ እናደርጋለን እሺ አሁን እዚህ ጋር የተረፉ ድንቾች አሉ። እነሱን ከፈለግን እንደዚህ መጨመር እንችላለን። የሆነ ቦታ ዝም ብሎም ለሆነ ነገር መጠቀም ይቻላል። አሁን እዚህ ጋር ወተትና እንቁላል ያለንን እናፈስበታለን ማለት ነው። ይሄ ጁሲ ያደርግልናል፣ ያጣፍጥልናል። ከዛ ደግሞ አሁንም ይሄንን ብዙን እንነሰንሳለን። አሁን ያልበሰለ ነገር ያለን እንቁላሉና ወተቱ ነው እና ቲማቲሙ ቺዙ ነው ማለት ነው። ብዙ ሰዓት አይፈልግም። ቲማቲሙ ጥሬውን መብላት የሚቻል ነገር ነው፣ ግን ያው አሁን እዚህ ሲገባ ትንሽ በሰል ይላል። ጥሩ ነው። ሌላውም ብዙ ሰዓት የሚፈልግ አይደለም። ኦቨን ውስጥ አስገብቼ ለ15 ደቂቃ እንዴት እንደሆነ ደግሞ ያው እናየዋለን፣ ነግራችኋለሁ። እሺ ያው መጀመሪያ የጣድነው ሩዝ የቀቀልነው ሩዝ ነጭ ሩዝ እንደዚህ ያለ በጨውና በዘይት ያው አድርገን ሁሌ እንደምንቀቅለው ማለት ነው። እዚህ ጋር ደግሞ ያው የሰራ ነው 350 ላይ እንደ ኦቨናችን ኃይል ሊለያይ ይችላል። እኔ 350 15 ደቂቃ 350 ዲግሪ ፋራናይት ላይ ከስራ አበሰልኩት። ከላይ ደግሞ 5 ደቂቃ አበሰልኩት ማለት ነው። እነዚህ የምታዩቸው ድንቾቹ ከላይ ሲበስል የበሰሉ ናቸው። ይሄንን ይመስላል። ይሄንን ሩዙ ላይ በጎን አድርጎ መብላት ነው ማለት ነው እና ለፓርቲ ምናምን በተለይ ቆንጆ ነው። ግን ለአይነት ሩዝ ማባያም በጣም ቆንጆ የሚጣፍጥ ብዙ ነገር ያለው ነው። ሰርታችሁ ሞክሩት። የዛሬው ቪዲዮ ይሄንን ይመስል ነበረ። በሌላ ቪዲዮ ከእንደገና እስከምንገናኝ ድረስ በያላችሁበት ሰላማችሁን ያብዛልኝ። ቻው።